በተጠባቂው ስብሰባ ካናዳ ኢትዮጵያን እንደምትታደን ይተበቃል። አሜሪካ ኢትዮጵያን ሸጠችበት የቀይ ባህር ማዕድን። ጆ ባይደን አብይን ያስጨንቁበት አደገኛ የኢኮኖሚ ፖሊሲ። የአሜሪካና ቻይና የጃዙር ጦርነት በኢትዮጵያ ላይ። የአረብ ኑቢያ ሺልድ አሜሪካ ኢትዮጵያን የለወጠችበት ቀጠና። ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? በእያላችሁበት ሰናይ ጊዜ እንደሆነ ተመኘን። የሸገር ታይምስ ልዩ ትንታኔያችን እነሆ ተጀመረ። ዛሬ እለተ ቅዳሜ ሰኔ 5 ቀን በዚህ የመረጃ ትንታኔያችን የቡድን 7 አባል ሀገራት ስብሰባና በኢትዮጵያ ላይ ይዞት የሚመጣውን ውሳኔ በተመለከተ በወፍ በረር የምንዳስስ ይሆናል። ተነባቢው ፖሊሲ ኦፕሽንስ ድረገጽ የመረጃችን ምንጭ ነው። እንድታደምጡን በአክብሮት ጋብዘናል። በእያላችሁበት ሰናይ ጊዜ። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም ላይክ ሼር ያደርጋችሁ ሸገር ታይምስንም ሰብስክራይብ ያደርጋችሁ ቀዳሜ የመረጃ ምንጫችሁ አድርጉን ብለናል። ወደ ተነታናችን አመራን። የምድራችን ከበርቲዎቹ 7 ሀገራት ከተላንት ጀምሮ ነገ የሚጠናቀቅ ስብሰባቸውን ጀምረዋል። የቡድን 7 አባል ሀገራቱ ከ8 ወራት በኋላ ለመጀመሪያ ጊዜ በእንግሊዟ ደቡባዊት ከተማ ኮርንዋል ለስብሰባ ተቀምጠው ይገኛሉ። መገናኛ ብዙሃን የዚህ የቡድን 7 አባል ሀገራት ስብሰባ ዋነኛ ዓላማ ሀብታሞቹ ሀገራት በኮሮና ቫይረስ ወረርሽኝና በአየር ንብረት ለውጥ ለተጎዳው የዓለማችን ኢኮኖሚ ጥገና ይሆን ዘንድ የገንዘብ ድጋፍ እንደሚያደርጉ የሚጠበቅበት ነው የሚል ዘገባ ቢወጡም፣ የአሜሪካው ፕሬዝዳንት ጆ ባይደን ግን የኢትዮጵያ ታላቁ ህዳሴ ግድብና የትግራይ ክልልን ጉዳይ በጉያቸው ሸጉጠው በእንግሊዝ ደቡባዊ ከተማ ኮርንዋል በሚዘጋጀው በዚህ ስብሰባ እንዳመሩ ነው መረጃዎች የጠቆሙት። በዚህ ስብሰባ የህዳሴ ግድብና የትግራይ ክልል ቀውስ እንደሚመከረበት አደገኛው የአሜሪካ የአፍሪካ ቀንድ መልእክተኛ ጀፍሪ ፊልትማን መግለጻቸው ይታወሳል። ፖሊሲ ኦፕሽን የተሰኘው እውቁ ድረገጽ ደግሞ ከሰሞኑ ይዞት በወጣ ዘገባ አሜሪካ በአፍሪካ ቀንድ ያላት የተንሻፈፈ ፖሊሲ በካናዳና ቻይና በዚህ የቡድን 7 አባል ሀገራት ስብሰባ እንደሚቀለበስ እምነት አለኝ ይላል። በትግራይ ክልል ጉዳይ የኢትዮጵያ መንግስት ወደ አሸባሪ ስብስብ ተቀይሯል ካለው ህወሓት ጋር በአንድ ጠረጴዛ እንዲቀመጥ አደገኛ አቋም ያዘችው አሜሪካ በካናዳ ቻይናና ሩሲያን በመሰሉ ሀገራት ሊቀለበስ እንደሚችል ያተተው ዘመኑ የጥቁሮች ህይወት ዋጋ አለው ወይንም Black Lives Matter የሚል ትግል የሚካሄድበት እንደሆነ የሚያተተው ዘገባው ዋሽንግተን ይሄ ጥቁር ህዝቦች ትግል በሚገባ ይገባት እሷም ክብር የሰጠችው አይመስልም ባይ ነው። ካናዳ ደግሞ ጥቁሮች በመላው ዓለም የጀመሩትን ትግል በሚገባ የተረዳች ሀገር ነች ብሏል ዘገባው። ለዚህም ነው የውጭ ፖሊሲዋ ሚዛናዊ እንዲሆን እየሰራች የምትገኘው ይላል። ይህ ከሆነ ደግሞ አሜሪካ ለጂኦፖለቲካና ለኢኮኖሚ ጥቅሟ በሚል በአፍሪካ ቀንድ የምትከተለው የተንሻፈፈ ፖሊሲ እነ ካናዳን ፈጽሞ ሊቀበሉት የማይችል አካሄድ ነው ይላል። ለምን ቢባል አፍሪካ ውስጥ የጥቁሮች ህይወት ዋጋ አለው የሚለው ፖሊሲ ኦፕሽን በኢትዮጵያ ሚሊዮን ጥቁር ህዝቦች ከችጋር እንዲላቀቁ የጎላ ሚና የሚጫወተው ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ ፍሬውን እንዲያፈራ። ህወሓት ከፈረንጅ አጋሮቹና አየሩን በሞላው የሐሰት መረጃዎቹ ሀገሪቷን ብሎም ቀጠናው ለማሸበር እድል አግኝቶ እንዳያንሰራራ አሜሪካ በቡድን 7 አባል ሀገራት ላይ ይዛ የምትቀርበው ሀሳብ ተቀባይነትን እንዳያገኝ የነ ካናዳ ሚና ወሳኝ ነው ሲል ነው ያተተው። የኢትዮጵያ መንግስት ሉዓላዊ መሬቱ በሱዳን ወታደሮች ተወሮ እያለ ህወሓት የሀገሪቱን ሉዓላዊ የሰራዊት ካምፕ በማጥቃት ወታደራዊ ትጥቆችን እንደዘረፈ እየታወቀ በጦርነት ተሸንፎም ወደ ጉሬላ ተዋጊነት በተቀየረበት ምድር በሱዳን የሚደገፉ ሸማቂ ቡድኖችም ንጹሃን ዜጎችን ገለው የኢትዮጵያ ታላቁ ህዳሴ ግድብን ለማስተጓጎል የቻሉትን ሁሉ ጥረት እያደረጉ በሚገኝበት በዚህ ወቅት በሎቢስት ድርጅቶችና ደጅ ጠኞች የሚዘወረው የጆ ባይደን መንግስት የኢትዮጵያን ማዕከላዊ መንግስት ከህወሓት ጋር እንዲደራደር እያስጨነቀው ይገኛል። የአብይ መንግስት ጎረቤት ሀገራትን እንደወረረ ሁሉም ጣልቃ ገብቶ ተኩስ አቁም ስምምነት እንዲደረግም እየወሰነ ነው ሲል ነው የዘገበው። አሜሪካ በአፍሪካ ቀንድ የምትከተለው ፖሊሲ የተዛባ ነው የሚለው ዘገባው ያካሄድ ደግሞ ቀጠናውን ወደ ትርምስ የሚነዳ አልሸባብን የመሰሉ አሸባሪ ቡድኖችም አቅም አግኝተው እንዲፈነጩ በር የሚከፍት ነው ብሎታል። አሜሪካ ኢትዮጵያ ለመነጠል አበክራ እየሰራች ነው የሚለው ፖሊሲ ኦፕሽንስ የዚህ ምክንያት ደግሞ ከቻይና ጋር የገባችበት የእጅ አዙር የንግድ ጦርነትና ኢትዮጵያን በማዕድን ለመሸጥ የታሰበው የጆ ባይደን አደገኛው የውጭ ጉዳይ ፖሊሲ አካሄድ ነው ብሎታል። የነ ጆ ባይደን አስተዳደር አፍሪካ ህብረት ሳይቀር ለኢትዮጵያ ጀርባውን እንዲሰጥ የውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን ከግዙፎቹ ናይጄሪያና ደቡብ አፍሪካ ጋር አደገኛ ዘመቻ ጀምረዋል። በአፍሪካ ቀንድ ልዩ መልእክተኛ የሆኑት ጀፍሪ ፊልትማንም ኬንያን በተደጋጋሚ እያስጨነቁ በኢትዮጵያ ላይ ፊቷ እንድታዞር እየመከሩ ይገኛል። ባሳለፍነው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ቻይና፣ ህንድና ሩሲያ ከኢትዮጵያ ጎን ሲቆሙ የኢትዮጵያ ጎረቤት ሀገር የሆነችው ኬንያ ግን ድምፅ ታቅቦ ለማድረግ የወሰነችበት ሚስጢርም ይኸው ነው ይላል። በተለይ አብይ አህመድ ህዳሴ ግድብን በቅርብ ዓመታት አጠናቀን እውን እናደርጋለን የሚለውን የማያወራዳ አቋም በይፋ ማወጃቸውን ተከትሎ የጆ ባይደን መንግስት በአይነ ቁራኛ እየተከታተሉት ይገኛሉ ባይ ነው። ከአፍሪካ ሀገራት እጅግ ግዙፍ የመሳሪያ አቅርቦትና የኢኮኖሚ ድጎማ ከአሜሪካ የሚደረግላል
ያላት ግብጽ ደግሞ በኢትዮጵያ ላይ ጫናው እንዲበረታ ከሰሞኑ በእስራኤልና በሐማስ መካከል የተፈጠረውን ቀውስ ለማርገብ አሸማጋይ ሆና ብቅ በማለቷ ከጆ ባይደን አድናቆትን እንድታገኝ ምክንያት ሆናታል። ይህንን ተከትሎ ደግሞ አልሲሲ ከሐማስና ከእስራኤል ከንጹሃን ፍልስጤም ግድያና ከእስራኤል የሮኬቶች ጥቃት በኋላ አሸማጋይ ሆኜ እገባለሁ ብትልም አሜሪካ ግን በታላቁ ዳሴ ግድብ ጉዳይ የጆ ባይደን አስተዳደር በድጋሜ ጣልቃ እንዲገቡላቸው እየወተወቱ ይገኛሉ የተባለው። ለመሆኑ ይህ ሁሉ ሙከራ አሜሪካ ኢትዮጵያን በመነጠል የምታገኘው ጥቅም ምንድነው ቢባል ምላሹ አረቢያን ኑቢያን ሺልድ ሆኖ እናገኛለን እንደ ፖሊሲ ኦፕሽንስ ዘገባ። አሜሪካ ብሔራዊ ደህንነቴ ከኢኮኖሚ ጥቅም የተለየቷ አይታይም ትላለች። እናም በውጭ ንግዷ ኢትዮጵያ የምትገኝበት ቀጠና በቻይና በአንድ ነገር ተበልጣለች። ሙሉ በሙሉ እንዳትሸነፍ ደግሞ የጥቅሮች ምድር የሆነችውን ሀገር እንደ ማሳጃ አድርጋ አቅርባለች አሜሪካ። የፖሊሲ ኦፕሽንስ ዘገባ ሲቀጥልም ቻይናና አሜሪካ የወደፊቱን አረንጓዴ ኢኮኖሚ ለመገንባት ግባት የምናገኘው አፍሪካና መካከለኛ ምስራቅ የሚገናኙበት ቀጠና ነው ብለዋል። ይህም አረቢያን ኑቢያን ሺልድ ይሰኛል። ቻይና ይህንን ስፍራ ቤልት ኤንድ ሮድ ኢኒሼቲቭ በተባለው ልዩ ፕሮጀክቷ አሜሪካን እየቀደመች የአፍሪካን የብረት ማዕድን ገበያም እየተቆጣጠረች ትገኛለች። አሜሪካ ይህንን ቀጠና መልሳ ለመቆጣጠር የአፍሪካን የብረት ገበያ ደግሞ በበላይነት ለመያዝ ግብጽና ሱዳንን መደገፍ አማራጭ አድርጋ አግኝተዋለች። እነዚህ ሀገራት ደግሞ በአንድ በኩል ኢትዮጵያ ህዳሴ ግድቡን አጠናቃ የቀጠናው የኢኮኖሚ አውራ ሀገር እንዳትሆን በአሳሪ ስምምነቶች ሰንሰለት ውስጥ እንድታስገባላቸው፣ በሌላ በኩል ደግሞ የግብጽ ጸረ ኢትዮጵያን ፖሊሲ ያራምዳል ብለው የሚያስቡት ህወሓት አሁን የተጫነውን የመቃብር አፈር አራግፋ እንድታነሳላቸውና ወደ ሀገሪቱ የማዕከላዊ ስልጣን ተመልሶ የኢትዮጵያን የልማት ጉዞ ሚዛን ወደ ግራ እንዲያዛባላቸው አሜሪካን አግዥኝ የሚል ደጅ ጥናት ጀምረዋል በዘገባው መሰረት። ለዚህ ሲባል ነው አሜሪካ የዘመናት ወዳጇን ኢትዮጵያ በአረቢያን ኑቢያን ሺልድ የብረት ማዕድን በመለወጥ ይህን መሰል ጫና እያሳደረች የምትገኘው። ይህ ደግሞ የአሜሪካና የቻይና የንግድ የእጅ አዙር ጦርነት ኢትዮጵያን አደጋ ውስጥ እንዳይከት አሜሪካ በውጭ ጉዳይ ፖሊሲዋ እየተከተለች የምትገኘው የተንሻፈፈ ሚዛን ሊስተካከል ይገባዋል እንደ ፖሊሲ ኦፕሽንስ ዘገባ። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለተ ቅዳሜ ሰኔ 5 ቀን 2013 ዓ.ም ልዩ የመረጃ ትንታኔያችን የሰማችሁትን ይመስላል። ስላደመጣችሁን አመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። አብሮነታችሁም አይለን ብለናል። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።